የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ ይፎክሩ በተለያዩ አካባቢዎች በመድረስ ውይይትና ጉብኝት አካሂደዋል። በተለይም በምስራቅ አማራ ዞኖች ከሰቆጣ ጀምሮ በላሊበላ፣ ወልዲያ፣ ደሴ፣ ኮምቦልቻ፣ ከሚሴ፣ ሸዋሮቢትና ደብረ ብርሃን ላይ በመገኘት የፖሊስ አመራሮችና አባሎች ጋር ውይይት አድርገዋል። የተለያዩ ቦታዎችም ላይ በመገኘት ጉብኝት አካሂደዋል። በአጠቃላይ በፕሮግራሙ ላይ እንግዲህ የተለያዩ ፖሊሳዊ ተግባራትን በማከናወን ወቅታዊ የሰላምና ጸጥታ ተግባራትን ውጤታማ አድርጎ መፈጸም እንደሚገባ አጽንኦት ተሰጥቶ የቆየ ውይይት ነው። ይህንን ውይይት ነው ዛሬ በድጋሜ ወደ እናንተ የምናደርሰው። እንድትከታተሉ አክብረን ጋብዘናል። መልካም ጊዜ። የሀገራችንና የክልላችን የጸጥታ ሁኔታ ምን ይመስላል? የትግራይ ወራሪ ቡድን ወይም ትህነግ የምንለው ስሪቱም አፈጻጽሙም አፈጣጥሩም የሰው ልጆችን በማጋጨትና በክፋት ላይ የተሞላ ስሪት ነው፣ አጠቃላይ ስሪቱ። ስለዚህ በአማራ ላይ ያለው የስር የሰደደ ጥላቻ የበለጠ ነገም እየከፋና እየጨመረ መሄድ አንዱ የሀገራችን ብሎም የክልላችን ስጋት ነው። በቃ ይህን ስጋት ነው እንዳንድ የሴኩሪቲ ኦፊሰር መተንተንም የቅዳችን አካል የምናደርገው ሁሌም ስጋት ነው። በየትኛውም አጋጣሚ ስጋት ነው። እነዚህ የራሳቸው የሆነ መልእክት አላቸው። ከጀርባ የሚጋለባቸው አካል አለ። የምስራቅ አፍሪካን ፖለቲካ ስናይ ከዚህ በላይ ብዙ ነገር መነጋገር እንችላለን። ሌላ ታሪካዊ ዳራ አለ። ትናንትና ያልጨረሱት የቤት ስራ ያለባቸው የነጮች እጅ አለ። አፍሪካን ሲቀራመቱ ብቸኛዋ ምስራቅ አፍሪካ ውስጥ ኢትዮጵያ ነች ራሷን የተከላከለች። ኢትዮጵያን ለማዳከም እንደ ጉብል ዱላ እየቆረጡ ከባህር ወደብ ውጭ ለማድረግ ያደረጉት ሴራ የነጮች ሴራ ነው። የምስራቅ አፍሪካን ጥቅማቸውን ለማስከበር መቼውንም ጊዜ ቢሆን ምስራቅ አፍሪካ አካባቢ መረጋጋትና መጠንከር አንድነት እንዳይፈጠር የሚፈልጉ ከርቀት ተሸንፈው የሄዱ የልጅ ልጆቻቸው ያዘጋጁት ቀመር አለ። ትህነግ ከየትም አይደለም ያመጣው፣ ፎርሙላውን ያመጣው የሆነ ህዝብ ከሆነ ህዝብ ካልከፋፈል ነው። ኢትዮጵያ ሲባልማ ጋምቤላውም ሲዳማውም ወላይታውም ሁሉም መጣ። ስለዚህ እርስ በርሱ ስናጋጨውም ማዳከም እንችላለን ነበር እቅዳቸው። የምስራቅ አፍሪካ ሴኩሪቲ እንዲህ በቀላልና በዚች መድረክ በማውራት ብቻ ማኔጅ የምናደርገው ወይም በግልጽ ተወያይተን ይህ ብቻ ነው ብለን አንድ ቀመር ላይ ወይም አንድ መግባቢያ ላይ ልንደርስበት የማንችል ውስብስብ ችግር አለ። በዚህ ችግር ሂደት የሚያሳዝነው ግን የውስጥ ባንዳው ነው። አሁንም መከራ የሆነ አሁን ፈተና የሆነ አሁንም ማይሰማው አሁንም ማያመው ውስጥ ላይ ያለው ያለመጽዳት የተስረከረከና የተድበሰበሰ ኃይል ክልላችንን ከድጡ ወደ ማጡ እያደረገው ያለ እውነተኛና በገሃድ ያየነው ችግር ነው። ችግርን መፍታት ጊዜው አሁን ነው። በዚህ ጊዜ መስዋዕት ልሁን እንደዚህ ህዝብ ያሉ ስንት ጀግኖች እኮ ግንባር ላይ መስዋዕት ሆነዋል። ግንባር ላይም የራሳቸውን አስተዋጽኦ ተፈጥሯል። ይህ ከሞራል የሚመነጭ ነው። ከኢኮኖሚ፣ ከጥሮታ፣ ከገንዘብ፣ ከዩኒፎርም፣ ከከስክስ፣ ከምናም፣ ከጫማ፣ ከምናምን ጋር የሚያያዝ አይደለም። በቃ ለዚህ ህዝብ አማራ ሲዋረድ ከማይ ብለው ቦሮ ላይ ቤዛ የሆኑ አሉ። ከርቀት እየመጡ ታውቁታላችሁ። በዚያ መንገድ ነው ልንቃኘው የሚገባ እያንዳንዳችን፣ እኔም እያንዳንዳችን መነጋገር ያለብን በዚህ ነው። መግባባት ያለብን በዚህ ነው። እንሰበስበዋለን። ደግ ይህ አሳይመንት እዚህ ጋር የሚያልቅ አይደለም። ወደ ወጣቱ እንሄዳለን፣ ወደ ህብረተሰቡ እንሄዳለን። ምን እናድርግ? ትናንት ስህተት ተፈጥሮ ሊሆን ይችላል። ትናንት በየድርሻችን ጥሩም መጥፎ ታሪክ አስመዝግበናል። ዛሬ ምን እናድርግ? ቀን ያልፋል፣ እንሻገረዋለን፣ እንለወጣለን። ግን ወኔ ይዘንና አንድ ሁነን ወጣቱን በዚህ መልኩ ሰብስበን ሞብላይዝ አድርገን እንተጋገዝ። ቆይ እኔ ማን የሚጣላኝ እዚህ ውስጥ አለ? የእኔ ጠላት ማን አለ? አይደለም፣ ጠላቴ ሳይሆን ወንድሜ ነህ። ተባብለን ከህብረተሰቡ ጋር ተወያይተን ፊት ለፊት ችግርን መፍታት ጊዜው አሁን ነው። ችግሩ ሲገባ ህዝብ ነው ቁርጥ ቆራጥ የሆነ መሪነት። በዚያ መንገድ ነው ልንቃኘው የሚገባ እያንዳንዳችን፣ እኔም እያንዳንዳችን መነጋገር ያለብን በዚህ ነው። መግባባት ያለብን በዚህ ነው። ኮሚሽኑ ሪፖርት አዘጋጅቶ እዚህ እንድንወያይ መደረጉም ለነገ ለሚገጥመን ችግር አንዱ የመፍትሄ አካል በመሆኑ ይህም ትልቅ አክብሮት አለኝ። እዚህ የተሰባሰብንበት ነገር እስካሁን ከገጠመን ከአገራችን ከክልላችን ጠበብ ስናደርገው ከየዞናችን ባህሪ በአይን የታየ ስለሆነ
ከዚህ በላይ አስቀምጠን ነው መነጋገር ያለብን። ቁጭታችንም በዚህ ልክ ከሆነ ነው ወደፊት አንድ መፍትሄ ላይ የምንደርሰው። ክልላችን እስከ ሰሜን ሸዋ ጣር ማበር ሲወረር እኮ ሸንተረሩ የኛ፣ ወንዙ የኛ፣ የኢኮኖሚ ሪሶርሱ እኛ ጋ፣ የሰው ኃይሉ እኛ ጋ። ግን ደግሞ ይህን ባለማድረጋችን እፊታችን ለምን እናጠባዋለን? ሚስታችን ተደፈረች፣ መለኩሴ ተደፈረች፣ ልጅ ፊታችን ተደፈረች፣ ሞትን ተዋረድን። በዚህ ልክ አንስተን ነው እንግዲህ ልንነጋገር የሚገባው። ይህን አንስተን የለየውን ለይተን ካልሄድን ምን የጸጥታ ተቋም አለን ብለን ነው ልናወራ የምንችለው? ከዚህ በላይ ምን አለ? ከዚህ በላይ ሞት ምን አለ? አሁን እኮ ሞተናል። በቃ ከዚህ በላይ ሞት፣ ቤተሰብ ከመበተን፣ ከመገረፍ፣ ከመደፈር፣ ከመሞት ውጭ ምን አለ? አሁን ላቅ ያለ የተሻለ አንድ ሁለት ሰው መሪ ቢወጣ እኮ ሌላው ተከታይ ይኖረዋል። እኛ አካባቢ ላቅ ያለ ጥሩ ጥሩ የሆኑ አመራሮች፣ አራት አምስት አመራሮች ቢኖሩ ተከታዮቹ በዛው ልክ ይወጣሉ። በመሞት ዝግጁ የሚሆን አመራርና አባል ማፍራት አለብን። ካሁን በኋላ በአስተሳሰብ አንድ መሆን አለብን። ጠላት አሁን እንደገና እየተደራጀ ራሱን እያደራጀ ለምንድን ነው የማንሞተው? ለምንድን ነው የማልሞተው? ከዚህ በላይ ምን ውርደት አለ? ከዚህ በላይ ምን ውርደት አለ? የአንድነት ችግር አለብን። በቃ አለብን። ህዝብና እኛ ጋር ያለው እምነት በእኛ ላይ ትረስት አጥቷል። ይህንን ኖ የሚል ሰው ካለ ያንሳ፣ ወይን ያልገባኝ። እውነታው ግን ይሄ ነው። ከዚህ ተነስተን እንደገና ያጠፋነውን ጥፋት መልሰን ወደ ነበረበት ቁመና ማስተካከል ይጠይቃል። የክልሉ ፖሊስ በዚህ ልክ ነው መሬት ላይ ያለው ነገር መረዳት አለባችሁ ብዬ የማስበው። ለመሪዎቻችን ደብቀን ነገ ሰዓት እንድፈጅ መጠበቅ አለብኝ ብዬ ነው ያላስብ። ከዚህ አንጻር ሁለት መሰረታዊ ነገሮች የተበላሹ ይመስለኛል። አንደኛውና የመጀመሪያው ነገር እንደው ግን ህወሓት የሚባለው ፍጡር የመደበኛ ፖሊስን በተለይ አቅዶ በትክክል አፍርሶት ነው የሄደው። 28 ዓመት አገልግያለሁ በዚህ ተቋም። ቀደም ሲል እኮ ሽፍታ ሰሳ እሄዳለሁ አልሄድም ጸብ ነው። እኔ ሽፍታ ሰሳ ካልሄድኩ ጥበቃ ላይ ከተመደብ ባድሎ ነው ጥበቃ ላይ እየመደበኝ የሚቆፍ ስር ነበር። ሽፍታ ሰሳ ሄጄ አካባቢውን ሰላምና ደህንነት መጠበቅ አለብኝ። አበል የለ፣ ደሞዛችን 300 ምናምን ብር ነው። ጥበቃ ከተመደበ ይጣላል ከአመራሩ ጋር። እዚህ ያሉ መሪዎቻችን ረጅም ዓመት ያገለገሉ ይህ የሚባለው ነገር አሁን የለም። አንድ ኦፊሰር ከአንድ ቀበሌ አንስተ ሌላ ቀበሌ፣ ደብረ ብርሃን 9 ቀበሌ ያለው ከቀበሌ 109 ጠባሴ ከመደብኩት አድሎ ነው የሚለው። ጠባሴ ስመደብ አድሎ ነው። ባለን አቅም ልክ አልነበረም ጠላትን ስንታገል የነበረው የሚለው መወሰዳል። በዛ ልክ አልተቃኘንም ነበር። የሥነ ምግባር ችግሮችን አውግዞና ጠልቶ በመሄድ ዙሪያ ላይ ከፍተኛ ችግር አለ። እሱ መዝራት አለ። ችግራችንን አይተን ለቀጣይ ካልተዘጋጀን፣ ከዚህ ችግር መውጣት ካልቻል፣ አሁንም ከችግር ውስጥ መውጣት አንችል። ከዚህ ችግር ተምረን አሁን ምን መዘጋጀት አለብን? ትልቁ ጥያቄ ይሄ ነው። አሁንስ ባለመስራታችን ስራዎቻችን፣ ጥፋቶቻችን እየኮነን መጣን። አሁን በተናገርነው ልክ ሆነን እንገኛለን የሚለውን በደንብ መሰመር አለበት። አመራራችን በጥብቅ ዲሲፕሊን መመራት አለበት። በምንም ተአምር ዝም ብለን በአስተሳሰብ ብቻ አንድ እንሆናለን የሚለው ሀሳብ አይሆንም። ጥንክር ያለ አመራር ሊሰጥ ይገባል። ጥንክር ያለ አመራር መጀመሪያ ግንዛቤ ያስፈልጋል። እንዳሁኑ አጠር ያለች ሊስት ተደርጋ ኮሚሽነር እንዳቀረባት ወደ ታች ላለው አባል እንደዚህ አይነት መሬት ላይ መውረድ አለበት። በቅርብ ጊዜ በአጭር ጊዜ ከወታደራዊ ኢቲክስ የማይጠበቅ አደገኛ ጋንግሪ በሽታ የሆነብን አሉባልታ የተግባር መውደቅንና የአባላታችን ሚስጥር ፖሊስ ጋር የለም። በየአደባባይ ነው የምንዘራው፣ በየአደባባይ እንደው ለከት ነገር ማሰልጠኛ ትንሽም ቢሆን ሁሉም ሰው መሰረታዊ ወታደር ስልጠና ሰልጥኖ ነው የወጣው። ስንወጣ ቅድም እንዳልኳቸው አመራሩም ጋር ቅልቅሉ ዝም ብሎ ነው። ከዛ ውጭ አባላቱን በዚህ ልክ ስለሆነ በፍጥነት ይህን ነገር ማረም ማስተካከል አለብን። በተግባር መጣል በኮሚሽን ብጠየቅ ደስታውን አልችለውም። ከኮሚሽን ጀምሮ ይሄ ነገር አይኖርም ወይ ብለን በግልጽ እንነጋገር። በግልጽ ይህን ካል በየደረጃው ያለ አመራር አጥንት ይኖረዋል። ይህን ካላሳካ አንዳንድ ጊዜ ውይይታችን ራሱ በጣም እኔ ውስጤ የሚሰማኝ ነገር አለ። ልሙስሙስ ያለ መድረክ እንፈጥራለን፣ ልሙስሙስ አድርገን እናጠቀልለዋለን። ይህ ማለት አሁን ለገጠመን ችግር መንገብገብ አይደለም። አሁን ይህ አነጋገር ራሱ ይህ አነጋገር ጭንቅላቱን አሞት የሚዞር በግለሰብ ደረጃ አይጠፋም። ስለዚህ ብናረግ ጥሩ የሚሆነው ከላይ እስከታች ሳንገፋፋ
አሁን በችግር ውስጥ ነን ካል ችግር አስተናግደናል ብለን ከተነጋገር በሁሉም አካባቢ ያለው ህገወጥነት እንደነው ስርዓት መናሲዘው ብለን ከውስጣችን መነሳት። ሁለተኛው በህዝብ ውይይት ጋር ማወያያ ሰነድ የተለየ ነገር አይጠይቅም። የገጠመን ችግር ራሱ ሰነድ ነው። ህዝቡ ተነተንልህ የለም። ስለዚህ ህዝቡ ጋር በተገቢ መንገድ ወርደን ማደራጀት። ህዝቡ ጋር ደግሞ ሁለት ልዩነት አለ። በደንብ ካልገራ ነው ለምሳሌ ህገወጥ እከለ የሚባል ሰው ህገወጥ ነው፣ እየዘረፈ ነው፣ ያባወራ ሚስት እየቀማ ነው፣ እንዲህ አይነት እኮ በህግ መጠየቅ አለበት ስትለው ቶሎ ክሊክ የሚያደርግለት ፋኖን ለማፍረስ መንግስት በቃ ተነሳ ማለት ነው ብሎ ነው ቶሎ ጫፏን ቅንጥብ የሚያደርግልህ። ስለዚህ ያለውን እያንዳንዱን አደገኝነት እና ሁለንተናው የፋኖን ዋጋና ሚና በደንብ አሳውቀን ይልቁንም እኛ የምንጠረጥራቸውን ሰዎች የፋኖ አመራሮችም እንዲጠረጥሯቸውና ተቋሜን እያጠፉ ነው ብሎ እንዳገላቸው የማድረግ አጥንት ያለው መድረክ ያስፈልጋል የምለው ለዚህ ነው። ይህን ጉዳት መታደግ አለብን። ስለዚህ አገር ደግሞ በዚህ መንገድ አይመራም። ወታደር ሆኖ አሞት ያስፈልጋል። ይህን ካደረግን ይህን ተቋም እንታደገዋለን፣ እናሳልፈዋለን። ውሳኔ ላይ ጠበቅ ያሉ ውሳኔዎችን አስተላልፈናል። ከማስጠንቀቂያ እስከ ዲስፕሊን እስከ ኃላፊነት ማንሳት ድረስ ይህንን ወስደናል። ጭና ላይ ማቅ አሸርጣ ወይም አገልድማ የምታለቅስ እጅና እጇን ተይዛ የምታለቅስ እናት፣ የተደፈሩ እህቶቻችን፣ የተደፈሩ ወንድሞቻችን፣ የስነ ልቦና ጫና የደረሰባቸው ህዝባችንን ባለመታደጋችን ይህን ከቀጣይ አንጻር ማስተካከል አለብን የሚለውን ቁጭት አዘል የሆነ ነገር የተገማገምን መሆኑን ማስቀመጥ እፈልጋለሁ። ሌላ መታረምና መስተካከል ያለበት እኔ የክልሉም አካል ይሁን የፖሊሱም ኃይል ይሁን የእኛም ኃይል ይሁን አልተደፈርንም፣ አልተወረርንም፣ ሞራራችን አልሞትም የሚል ኃይል ካለ ስህተት አለበት። ከክልሉ ላይ ለቀዋል እንዴ? ከራያ ቆቦ እኮ 5 ቀበሌ ያለ ገና የተያዘ። ይህን ይዘን ነው እኛ አንገታችን ቀጥ ብለን እንናገረው? ይህን አንገታችን ቀና ልናደርግበት የምችልበት ስራ መስራት አለብን። ከህገ ወጥ የጦር መሳሪያ እንቅስቃሴ አንጻር አንዳንድ ጊዜ የሚያሳፍሩ ነገሮች አሉ። አዲስ አበባ አካባቢ ሌሎች ዞኖችና ወረዳዎች ላይ ይያዝና የጦር መሳሪያው ከየት ነው የተነሳው ሲባል ከኦሮሞ ብሔረሰብ ዞን ኬሚሴ ነው የሚባለው። ይሄ ብዙ ጉዳት አለው። አንደኛ የህግ የበላይነትን ቆርጠን ካለማንቀሳቀስና ካለማስከበር አንጻር የሚፈጠሩብን ክፍተቶች ናቸው። ሌላኛው ደግሞ ሀገራዊ ኢሜጅ እየያዘ ነው። ኢንቨስት ማድረግ የሚፈልግ አካል ወደ ዞናችን ለመምጣት እንኳን እንደዚህ አይነት እንቅስቃሴ ያለ መሆኑ በሚዲያ እየሰማ ከመሆኑ አንጻር ይህን ሁሉ የሚያግትብን የሚመልስብን ከመሆኑ አንጻር እዚያ አካባቢ ላይ እኔ በባለፈውም በደንብ ተወያይተንበታል። የጦር መሳሪያ እንቅስቃሴ እንደኛ ዞን በከፍተኛ ሁኔታ አለ። አንደኛ ለብሔረሰብ ግጭትም ትንኮሳም ቀስቃሽ የሚሆኑት አካሎች እነዚህ ናቸው። ለምን? ንግዳቸውን ለማጧጧፍ። ዞናችን ሰላም ከሆነ የጦር መሳሪያ አይነገድም። ዞናችን ሰላም ከሆነ ጥይት አይሸጥም። ስለዚህ የዞናችንን ሰላም ከብሔር አንጻር እያጋጩን የሸኔን እንቅስቃሴ ደግሞ በልበ ሙሉነት እንዲቀሳቀስም ከማድረግም አንጻር የጦር መሳሪያ ንግዱ እንቅስቃሴ ከፍተኛ ከመሆኑ አንጻር እነዚህ ጉዳቶችም እየመጡና እያመዘኑ ያለበት ሂደት አለ። ስለዚህ የጦር መሳሪያ ንግድ ጋር ተያይዞ ከፍተኛ የሆነ ክፍተት የሚታይብን ሂደቶች አሉ። ስራዎች ይሰራሉ፣ በአካልም በሚዲያም ጭምር እንለቃለን እስከ ውጤቶቹ ጭምር። ነገር ግን ከንግዱና ከህግ ማስከበሩ አንጻር ግን ሚዛኑ የሚያመዝነው የህገ ወጥ መሳሪያው እንቅስቃሴ ከመሆኑ አንጻር እዛ አካባቢ ላይም በክልልም በኩል የታየው ትክክለኛ ነው። ይህንን አጥብቀን መስራት ይጠበቅብናል። በየትኛውም መድረክ በየትኛውም ሚዲያ ለፖሊስ የሚሰጠው ትኩረት የቱን ያህል ነው? ግን ፖሊስም ከባድ ስራ ሰርቷል፣ ከባድ ሚና ሰርቷል። የተሰጠው እይታ ግን ዝቅተኛ ነው። የፖሊስ ተቋም ያለው በዚህ ተቀባይነት ዝቅ ብሏል። ትክክል ነው፣ ወርደዋል። ምክንያት በስንቱ ህገ ወጥ ነገር ነው ስንወጥረው የምንኖረው? ስንት ሌባ ነው የሚያነሳው? ለመሆኑ አሁን ፖሊስን የጠላው ንጹህ ዜጋ ነው ወይንስ አጥፊው ነው ብሎ ተለይቶም የተፈረጀ ተጠና። ግን ደግሞ ፖሊስ ኢንተርናሽናል ይዘት ያለው ለማንም ሀገር በየትም ሀገር ተቀባይነት ያለው ለአንድ መንግስትም ሊጠቅም የሚችል መዋቅር ነው። ይሄን ያህል ጊዜ የከፈልነው ነገር ሊታሰብ ይገባዋል፣ ቦታ ሊሰጠው ይገባዋል። በዚህ ዘመን ስንት ሽፍት ሀገር፣ ስንት ሌባ ሀገር፣ ስንት ነገር ነው ፖሊስ ታግሎ የነበረው። ይህን ነው ጥናት አጥንቶ እኛ ውስጥ በምናጠፋው ጥፋት ብቻ አይደለም ህዝቡ የሚጠላን። የትኛው ህዝብ ስን የጠላን? እኛ በአንድ ስብሰባ ላይ የሚናገሩት እነማን ናቸው? አስተያየት የሚሰጡት እነማን ናቸው ተብሎ እኮ አይባልም። አንድ ቀን ህገ ወጥ መሳሪያ ያስገበት ሰው
ያጣውን ትርፍ አስቦ ፖሊስን ይወነጅለዋል። ምን ስለሆንክ ነው አይባል። ያንን ይዞ ፖሊስ ማወርቋል ነው። እኔ ተጠንቶ ጥሩ ነው ኮሚሽነር፣ አሁን በዚህ መንገድ ተዋይተ መሄዳችን አጭር ጊዜ ነው፣ ግን ጥሩ ነገር ስለሆነ አሁንም በጥናት ይመለስ። ተቋሙን አሁን እየመራው ያለው ኃይል በቂ እውቀት አለው፣ ከማንም ክሬዲት አይፈልግም፣ ግን ቦታ ሊሰጠው ይገባል። አሁን የኛ ክልል ፖሊስ ኮሚሽን የክልሉ ቢሮ ቢኖር አሁን ጥሩ ነው። ለክልሉ ፖሊስ ኮሚሽን በአስፈላጊ ነገር ምን ያህል ታግዘዋለ? በሰፊ ብንነጋገር በቂ መረጃ መውሰድ ይቻላል። የህግ የበላይነት እንዲረጋገጥ ሌት ከቀን ወጥታችሁ ወርዳችሁ ችግሮቻችሁን ተቋቁማችሁ የሰራችሁትን ስራ ልዩ አድናቆትም ልዩ ክብርም አለን። ሰራዊታችንን ሆዱን እየራበው ውሃ እየጠማው ለህዝብና ለዓላማው ሲል ትኩረት ሰጥቶ የሚሰራ በርካታ አመራርና አባላት እንዳለን እናውቃለን። እናመሰግናችኋለን። ይህም ማሳያ በተለይ ከወረራው ጋር ተያይዞ ትልቅ ጀብዱ የፈጸሙ አመራሮችም አባሎችም አላችሁ። በጣም እናደንቃለን፣ እናመሰግናለን። በርካታ አመራሮች ሌት ከቀን የለፋችሁ የደከማችሁ እንዳሉ እናውቃለን። እምቢ ለሀገሬ ለነጻነቴ ብለው ጫካ የገቡ በርካታ አመራርና አባላት አሉ። ማበረታቻ እውቅና እንሰጣለን። መዳሊያ እናስራለን፣ ማዕረግ እናስራለን፣ ይሰጣል። ለፋኑም እውቅና እንሰጣለን። በቡድንም በተናጠል ማንም እንደሚያወራው አለ ፋኖ ትጥቅ ያወርዳል እያደርጉ የሚለቅ ህገወጥ ፖሊስ እንደሆን ያታወርዳል። ወንጀል ከፈጸሙ ትታሰራል፣ ማውረድ ይማቀላል። ያጠፋ ሰው ይጠይቃል። ማንም ይሁን ማን ካላጠፋ ግን አይጠይቅም። ያለቀ ልጅ ታያስራል እንደሆን ከነ ውስንነቱ ከመከላከያ ጋር ከልዩ ኃይል ጋር ከሚሊሻ ጋር ከህብረተሰቡ ጋር የተለያየ የህብረተሰብ ክፍል ነጋዴ፣ የሃይማኖት መሪ፣ ታዋቂ ሰዎች ንቅናቄ ውስጥ ከምልመላ እስከ ስልጠና እስከ ውጊያ ግባት ድረስ ለሰራዊቱ የሚያስፈልገውን ግብአት እስከ ማቅረብ ድረስ የነበረው ትስስር እኮ አንድ ስራ ሲሰራ ጉድለት ሊኖረው ይችላል። ግን አጠቃላይ ሁኔታ ውስጥ ወስደው የተቀናጀ ኦፕሬሽን ነበረ። አጠቃላይ ከነበረን ሁኔታ ከተፈጠረው ችግር አኳያ ስታየው የነበረው ቅንጅታዊ ስምሪት ቀላል ትርጉም የሚሰጠው አይደለም እና ይህን ደግሞ በዚህ ውስጥ የብዙ አካላት ተሳትፎ ቢኖርም የዚህ ተሰብሳቢዎች የዚህ የዕለቱ ስብሰባ ታዳሚዎች፣ አመራርና አባላት በቀጥታም ሆነ በተዘዋዋሪ የዚህ ተካፋይ ናችሁ እና አፕሪሺዬሽን አለን፣ እናደንቃለን፣ እናመሰግናችኋል። ትክክልም ነው፣ ሰርታችኋል ብዙ ነገር። የሚጎለውን እንድትጠብቁ ነው ማለት ነው። ሌላው ከስነ ምግባር አኳያ ማጆሪቲው በአብዛኛው ኃይላችን ጤነኛ ነው። በአብዛኛው ኃይላችን ራሱን ጠብቆ ዲሲፕሊን ጠብቆ ለመኖር ጥረት ያደርጋል። ወንዝ ሸንተረሩን በመጠበቅ በኬላ ፍተሻ፣ አድማ ምተና፣ መደበኛ ፖሊስ የትናንትን ለዛሬ መርሳት የለብንም። ትልቅ ስራ ተሰርቷል። በከተሞች ፓትሮል፣ በሰርጎ ገብ ክትትል ቁጥጥር፣ በተቋማት ጥበቃ የተሰራውን ስራ ተዘንግቶ አይደለም። ጸጉረ ልውጥ በመከታተል ከነ ጉድለቱ የተሰሩ ስራዎች የሰራዊታችን የድካም ውጤቶች ናቸውና በተገቢ መንገድ ተሰምሮ መቀመጥ አለበት። በዜሮ የሚሰላ አይደለም። መስዋዕትነት ከፍላችኋል። የአካል ጉዳት ደርሶበታል። በርካታ ተግባሮችን የክልላችንን የሀገራችን ኢትዮጵያ ሉዓላዊነት እንዲረጋገጥ የወንበዴ መጫወቻ እንዳትሆን ኢትዮጵያ የድርሻችሁን አበርክታችኋል። ስለዚህ ይህን ስራችሁን ማንም ሊቀንሰው እንደማይችል ሊሰመርበት ይገባል። ይህን ካል በዋናነት ችግሮችን መገንዘብ፣ መረዳት፣ ከችግራችን ለመውጣት ዋነኛው መፍትሄ የሆነውም ለቀጣይ ቁመናችን ማስተካከል ስለሆነ በጥረቶቹ ዙሪያ መናገር እፈልጋለሁ። የመጀመሪያው የሚጀምረው አንዳንዱ በጣም ሴንስ ስለሚያደርገኝ ትንሽ ያመኛል። ፖሊስ የግብር ይውጣ ለምን ይሰራል? ፖሊስ የለበጣ ስራ ለምን ይሰራል? የግድየለሽነት ስራ ለምን ይሰራል? ይሄ ማሳያ ምንድን ነው? ከነገረ ቀደም ችግር ፈቺ የሆነ እቅድ አታቅዱ። እቅዳችሁ የይስሙላ
ኮፒ ፔስት ነው። ነባራዊ ሁኔታውን ይዳስስ የተነተነ አይደለም። አሁን በዚህ ወቅት አማራ ክልል ምን የጸጥታ ችግር አለ? ምንድነው? ሰርጎ ገብ ሊሆን ይችላል፣ በጦር መሳሪያ ዝውውር ሊሆን ይችላል፣ ኮንትሮባንድ ሊሆን ይችላል። ችግሮቹን በደረጃ መለየት፣ ይሄ ችግር ከተለየ በኋላ ሁሉም ሰው ከተስማማበት ይሄ ችግር ለመቀልበስ ፖሊስ ጋር፣ አባላት ጋር ምን ይሰራ፣ አመራሩ ምን ይሰራ፣ ህዝብ ጋር ምን ይሰራ፣ ሰራዊት ጋር ምን ይሰራ፣ ሚሊሻ ጋር ምን ይሰራ፣ ስራ ክፍፍል ማድረግና በዛ መሰረት ክትትልና ድጋፍ ማድረግ። የቁጥጥር አይነቶች ስንት ናቸው? ሶስት ናቸው። ከተግባር በፊት ቅድመ ዝግጅት፣ በተግባር ላይና ከተግባር በኋላ። ከተግባር በኋላ ግምገማ ነው። ምን ታቀደ? ምን ተሰራ? ማን ሰራው? እንዴት ሰራው? ከወደቀ ለምን ወደቀ? ምን አወላከፈው? ምን ያወላፈውና መጠየቅ። ስለዚህ ችግር ፈቺ እቅድ የላችሁ። ተችግር የማይፈታ እቅድ ከማዘጋጀት መጀመሪያ ይህ አመራር ዛሬ እጮኋለሁ፣ ነገ ግን እርምጃ ነው ወስደው። ማድረግ የሚገባንን ፊት ለፊት እንናገራለን። ለአመራሩም ለሰራዊቱ ማስተላለፍ የሚገባንን የጥሩ ወታደር ጥሩ ፖሊስ ስብዕና አቋም ፕሪንሲፕልስ እናስጨብጣለን። ይህ የማይከተል ከሆነ ሆን ብሎ አገር አፍራሽ ነው የሚሆነው። ስለዚህ ችግር ፈቺ እቅድ አንድ፣ ሁለተኛ ከነ ችግሩም የተዘጋጀው እቅድ አፈጻጸሙ ላይ ክትትል ቁጥጥር አይደረግም። ይህ ተግባር ታቀደ ተሰራ አልተሰራ እንደ ተቋም ተገምግሞ ጠንካራ ደካማ ጎን አይለይም። የታቀደው እቅድ ማን ነው ጠንካራው ማን ነው ደካማው ተብሎ በግለሰብ ደረጃ አይለይም። ጠንካራውም ደካማውም ስለማይለይ፣ ጀግናውም ፈሪው ስለማይለይ፣ በጨለማ መሄድ የፈራው ሳይለይ ሁሉንም አባታዊ ደግ መሪ ሁሉም እንዳይቀየም እየከመከምክ ትሄዳለህ። ይሄ ነው የአመራሩ ችግር። ለምንድን ነው ጠንካራውን ጠንካራ ጀግናውን ጀግና የፈራውን ፈርታ ትጥቀን አውርት ተሰራይ ትስብዝ? ለምንድን ነው እርምጃ ማነሱ? ለምንድን ነው የምናስታምመው? በእንትን በመሰረታዊነት ጉዳይ ለህዝብ የቆምን መሆናችን ያለ መረዳት ችግር አለን። ስለዚህ ሰው ይስራም አይስራም ሲነጋ ሄደ ሲመጣ ምናምን ሲመለስ ይቀበለዋል ወዘተረፈ መበዘያችሁ ግልጽ አይደለም። በግልጽ አገመግሙ። ጉድለት አለው። የምትቀራረቡትን ፖሊስ ባይሰራም ታመሰግኑታላችሁ። አንዳንዱ ባቀራረብ፣ አንዳንዱ የሆነ ጨዋነቱ፣ አንዳንዱ ደግሞ ስራ እየገደደ ባህሪው ሰለሞን ይሆናል። አቢጠው ጤና ይስጥልን አለቃ ምልታዘ ምናምን በቃ ይሄ ጠንካራ ነው። ይሄ ነው አገር የሚያበላሸው። ይሄ ነው ይህን ክልል የሚገለው። ይህን ደግሞ አመራር ነው። እንነጋገር። እርምጃ መውሰድ ስንጀምር መንጫጫት ይታያል። የሚያስጨንቀኝ የአማራ ሕዝብ ክብርና ጥቅም መከበር አለመከበር ጉዳይ ነው። ለሕዝብ የቆምን ነን። በቃ ፖሊስነት እኔ አንድ የማይገበኛል ፖሊስነት ለእናንተ ቀባሪ ማርዳት ሆነብኝ እንጂ ውትድርና ሙያ በባህሪው መስዋዕትነት መክፈልን፣ የአካል ጉዳት መድረስን፣ በሌሊት መሄድን፣ ውሃ መጠማትን፣ መራብን፣ የዓላማ ጽናትን፣ ለህዝብ ጥቅም ቅድሚያ መስጠትን፣ ይህ ውትድርና መርህ ናቸው። ሙያው ውስጥ ካደገ ፕሮፌሽኑ ሙያው ውስጥ ካለ ለህዝብ ጥቅም ነው፣ ለራስ አልኖር። በቃ ይሄን ማመን አለ። ይህን ሳታምን ውትድርና ማንግባለ ማንግባለ የሰው ውትድርና ይዞ መቅለስ ልሰል እንዲ። ይሄ በእርግጥ ከየት መነጨ? በ27 ዓመት ስንገነባ ከማሰልጠኛ አገባባችን ጀምሮ ችግር ስላለ ነው። ሆን ተብሎ የላላ እንዲሆን ተደርጎ የተፈጠረ ነው። ይህን አስበንበት እንሰራለን። ቀጣይ በእኛ ሙያ በፖሊስነት ሙያ ለማንነታችን፣ ለክብራችን፣ ለህዝባችን ተቆርቋሪነት ማለት ከልብ መስራት፣ ከልብ መስራት፣ ዲሲፕሊን መሆን። ትንሽ ትንሽ ብሰሩ እኮ ብዙ ድል እናገኛለን። የአማራ ክልል ኢኮኖሚው ግብርና ስራ እንዳይሰራ፣ ጤና ትምህርት እንዳይሰራ፣ ኢንቨስትመንቱ እንዳይሰራ፣ ቱሪስቱ እንዳይመጣ፣ ሆን ተብሎ በረሃብ እስበሳችን እንድንባላ ዝቅ እንድንል
በድህነት እንድንራቆት እንድንሰደድ ማንነታችን እንድወረድ ይህን አስቦ ጠላት እየሰራ በሙያችን በፖሊስነት ይህን ትርጉም ሰጥተን ለምንድን ነው የማሰራው? አንተ ፖሊስ እኮ ትልቅ ሙያ ነው፣ ትልቅ ፕሮፌሽን ዓለም አቀፍ ሙያ ነው። በፍጥነት ሸፕ እንድታደርጉ ነው ፐርፐዝሊ እስከ አባላት እስከ ሰራዊቱ እንነጋገር ያልኩት። በፍጥነት ከወጣችሁ በፍጥነት እንድናል። ያንቀላፋ የተንከረፈፈ አክሽን የምትወስድ ከሆነ ግን ችግሩ የከፋ ነው። በሙያው ኤክስፐርት የሆንክ እምትነትን ሰው የምታከብር አብረህ የምትሰራ ተቀናይተህ የምትሰራ ግን ደግሞ ፕሮፌሽኑ የሚጠብቅ ሆነ ይህን ችግር ለመፍታት ምን ያስፈልጋል? ጥበብ ጎሎናል። ከህዝቡ ሰላም ወዳዱ ህዝብ የክልላችን ህዝብ እንደ ህዝብ ሰላም ወዳዱ ሰላም በማጣቱ ነው ራስ ምታት የሆነበት። ህዝቡን ታስጠጋለ። ብዙሃኑና ጠቅላላ ሰጥታ ኃይሉን ይዘህ ጥቂት ወንበዴን መቆጣጠር ይቻላል? አይቻልም። እኔ ባለውባት ወረዳ፣ እኔ ባለውባት ቀበሌ፣ እኔ በመመራው ዞን፣ እኔ በመመራው ክልል ህዝቡ የሰላም ተጠቃሚነቱ ማረጋገጥ፣ የኢኮኖሚ እንቅስቃሴ ሰው 24 ሰዓት የሚንቀሳቀስበት፣ ማህበራዊ እንቅስቃሴ 24 ሰዓት የሚንቀሳቀስበት፣ ቱሪዝም በነፃ የሚንቀሳቀስበት፣ ኢንቨስትመንት የሚካሄድበት ክልል እንዲሆን መስራት አለበት። ህወሓት ሽብርተኛ ቡድን እኮ አማጺ ዘራፊ ነው እንጂ የተቀደሰ አጀንዳ የለው። ሰው በር ሰው ቤት አልገባል። እሱ ገንዘብ አልተመኘ አትንኩና ያለ አንተ ደርሱብና ያለ ሙት ኩራት ነውና ለምን ስንት አመት ልንኖር? አፈርነን አፈርነን ኑን ምን አለበት? ጀማሪያ ለመጨረሻ ነው ምን? ስለዚህ ሰው ሲኖር በሙያው ማገልገል አለበት። ሲጠቃሚ በትትና በትጋት በጥሩ ዲሲፕሊን በሙያውን ማገልገል ይጠበቅብናል። ማፌስ ግዴለሽነት በስራ ላይ በደል ማድረስ እጅግ ነውረኛ ነው፣ ነውረኛ አስተሳሰብ ነው። ልንታገር ይገባል። በጽናት በሙያው በህግ የሚሰራ ለፕሮፌሽኑ ለቃል ኪዳኑ የቆመ ሰራዊት፣ ፖለቲካው ሲዋዥቅ የማይዋዥቅ ሰራዊት ለመገንባት ነው መስራት ያለብን። ካገዛችሁን በአጭር ጊዜ እንገነባዋለን። ልታግዙን ዝግጁ ናችሁ? ታንክ ዩ። ቆጭቶኛል። በቃ ፖሊስ የሚሆነው ከዛሬ 5 ዓመት ነው 6 ዓመት በፊት ነው እንደዚህ አይነት መድረክ አይተን የምናውቀው እና አሁን ከዚህ እጅ አባሎቹም ያው ወረዳ አመራሮችን በከፊል ዘመተናል። እነዚህ አስተያየቶች ተቀብለን የበለጠ ለስራ የሚያነሳሳ ነው። የቆጭቶን አካባቢያችንን በያለብን ዞን ሁሉ ተባብረን እንስራ፣ ጠላትን እናዝና፣ እንተጋገዝ። በመድረክም ጥሩ አሳታፊ የሆነ ቤተሰባዊ እንደ አመራር ብቻም ሳይሆን እንደ ቤተሰብ የደረሰው ችግር ቆጭቶን ወደ ታች ስንወርድ ሁላችንም በሌሎች አካባቢዎች የደረሱት ችግሮች ራሳችን ቤት ጭምር እንደገባ አድርገን መስራት እንድንችል ተቋማችንንም ከህብረተሰቡ ጋር ስመጥር እንድናረገው የሚያደርግ ስለሆነ ጥሩ ግንዛቤ ነው የተሰጠን የሚል አለኝ። ከፍተኛ የሆነ የገጽታ ግንባታና ከፍተኛ የሆነ ወኔ የሰነቀልን ቀን ነው። ስለዚህ እጅግ በጣም ኮሚሽኑን አመሰግናለሁኝ። ከዚህ በኋላ ከዚህ ከምክክር መድረክ ተነስተን ከዞን እስከ ወረዳ እስከ ፈጻሚ አካል ልብ ብለን ራሳችን መጠንከር ራሳችን መተግበር ያለብንን መተግበር ያለብን ይመስለኛል። በጥንካሬም በጉድለትም የታዩ ሁኔታዎች አሉ። ጥንካሬዎቻችንን አጠናክረን ጉድለታችንን እያየን እየተመካከርን የተሻለ ስራ መስራት አለብን፣ የተሻለ ሁነን መገኘት አለብን የሚል ሀሳብ ነው ያለኝ። ፖሊስ እንዲሸት የሚያደርግ ነገር አሁን እየታየ ነው፣ ከዞን አመራር ጀምሮ ማለት ነው። እኛ እስከዛሬ ድረስ አለን እዚሁ ዞን ላይ ስናይ ግን ምንም አይነት ነገር ታች ወርዶ ታች ያለውን አባላት የሚያወያይ አመራር የለም፣ አልመጣም እስካሁን ድረስ። ለመጀመሪያ ጊዜ ነው ዞን ከክልል መጥቶ እዚህ ሲያወያይ ኮሚሽነር። በየደረጃው እየተጠራን በስልጠና አጋጣሚ ነው የምናገኘው። በዚሁ ቀጥሉበት ነው የምለው። ውይይታችን ንቅናቄ ነው የተፈጠረልን። ንቅናቄው የአእምሮ ንቅናቄ ነው የተፈጠረልን። እውነት ለመናገር የገረመኝ በአማራነቱ የሚኮራ መኮንን፣ በአማራነቱ የሚኮራ የአጼዎቹ ዘር መሆናችንን እያወቅ ደመድ ሁልጊዜም ታጠቅ ለሀገሬ የሚለውን አስተሳሰብ ለእናት ሀገሩ እንደ ሻማ የሚቀልጥ አስተሳሰብ እንድናስብ
ለናቶች ለመከታ ዘብ ጠባቂ እንድንሆን ይሄን አይነት ድጋፍ ነው የተሰጠንኛ አቅም ነው የተፈጠረልን የዛሬው ውይይታችን እንዴ ለመጀመሪያ ጊዜ ለክ አዲስ እንደተፈጠርኩ የሆነበኝ ሁኔታ ነው ይሄን ኮሚሽን በዚህ መልኩ ማገኘቴ ማለት ነው ይሄ አንደኛ ከዚህ በፊት የነበረውን ችግሮቻችንን መናይበት ያየንበት ወደፊትም በመናበብ ስራዎችን እንድንሰራ ያደረገ ግንኙነት ነው ብዬ ነው የምወስደው ውይይቱ እንደዚህ በዚህ ደረጃ ሳገኘው በጣም ደስ ብሎኝ እንዴት እንደነበረ ራሱን አላቅም በጣም ደውስጤ በጣም ደስተኛ ነው ያው እኔ በጣም ተደስቻለሁ እና ብዙ ነገር ተመረበታለሁ ትክክለኛ የፖሊስ ስሜት ተሰምቶኛል ከዛሬ ቀን ጀምሮ ማለት ነው ብዙ ነገሮችን መስራትም እችላለሁ ለሰራም ደሞ ዝግጁ ነኝ በስሜት እንድሰራ ተናፍስቻለሁ በጣም ደስ ብሎኛል እኔ ከምንም በላይ ማለት ነው ከእንግዲህ በኋላ ወደ ኋላ ራሱ ምልበት ምክንያት የሚኖረኝ መስለኛል ከዋግስ ከሰሜን ሸዋ ያለውን የፖሊስ እና የመደበኛ ፖሊስ እና የአድማ መከላከል አመራርና አባላት ጋር ሰፊ ውይይት አድርገናል የውይይታችን ዋነኛ አጀንዳ በህልውና ዘመቻው የሰራዊታችን ተሳትፎ ምን ነበር? አጠቃላይ ፖሊስ ካለበት መሰረታዊ ተልእኮ የህግ የበላይነትን በማረጋገጥ የህዝቡን ሰላምና ደህንነት መጠበቅ ነውና ከዚህ አኳያ በፖሊስና በአድማ መከላከሉ ምን ጠንካራ ጎኖች አሉ? ምን ድክመት ነበሩ? ምን ክፍተቶች ነበሩ? ተልእኮችን ስንፈጽም ምን ችግሮች አጋጠሙን? በሚለው ላይ ሰፊ ምክክርና ውይይት ተደርጓል። በዚህ ችግሮች ዙሪያ ቀደም ሲልም የግምገማ አካሄደናል። በሰራዊታችን በአመራሩም በአባላቱም የነበሩ ጠንካራና ደካማ ጎኖችን የመለየት የከፋ ችግር ያለባቸውን ደግሞ የማስወገድና ተጠያቂ የማድረግ በወንጀልም በተቋሙ ደንብና መመሪያ መሰረት በዲሲፕሊን እንዲጠየቁ የማድረግ ስራ ተሰርቷል። ዋነኛው የዚህ መድረክ የምክክር መድረኩ ዋነኛ ዓላማ ሰራዊታችንን አመራሩም ሆነ አባላቱን ለቀጣይም የበለጠ ሀገራችንን ክልላችን ለመጠበቅ የበለጠ ዝግጁ ለማድረግ በውስጣችን ያሉትን ክፍተቶች መሙላትና ለበለጠ ግዳጅ ራስን ማዘጋጀት በክልላችንም ሆነ በሀገራችን በሰላምና ደህንነት መጠበቅ ላይ ዋነኛ ባለቤት መሆን ያለበት ህዝብ ነው ብለን እናምናለን። ስለዚህ ትልቁ ስራችን አመራርም ሆነ አባላት ለአካባቢ ጸጥታ ሰላምና ደህንነት መጠበቅ ባለቤቱ ህዝብ ነውና ከህዝብ ጋር ተቀራርበን ተቀናይተን መስራት አለብን። አጥፊውን የወንጀል ተጠርጣሪውን የሚዘርፈውን ሌላ ወንጀል የሚፈጽመውን አላግባብ ጥይት የሚተኩሰውን አካባቢ የሚረብሸውን ግድያ ወንጀል የሚፈጽመውን ከህዝቡ ጋር ሆነን በጋራ መስራት አለብን ነው ዋናው ማሰረው ይሄ ነው። ምክንያቱም ህዝብ ያልተሳተፈበት ፖሊስ ብቻውን ተልኮ ሊወጣ ስለማይችል ዋነኛ ኃይላችን ህዝብ ነው። ምክንያቱም ህዝቡ በየትኛውም ሀገር በእኛም ክልል በየትኛውም ቦታ ህዝብ እንደ ህዝብ ሰላም ወዳድ ነው። ከዚህ ሰላም ወዳድ ጋር ሆነን ሰላሙን የሚያውኩ ግለሰቦችና ቡድኖችን ደግሞ በጋራ ሆነን ልንታገል ልናርምና በግፊት ቀርበው እንዲቀጡ የማድረግ ስራ መስራት ይገባናል ብለን ነው።